ሰላም ጤና ይስጥልን ወደ ኒውዶሮም ሚዲያ ተከታታዮች እንዲሁም መላው የክርስትና እምነት ተከታዮች እንኳን ለፋሲካ በዓል በሰላም አደረሳችሁ ይላል። ስለ ፋሲካ አንዳንድ ጉዳዮችን ለማጫወት የኢትዮጵያ ኦርቶዶክስ ቤተክርስቲያን የዳውሮ ሀገረ የዳውሮ ኮንታ ሀገረ ስብከት የሂሳብና በጀት መምሪያ ኃላፊና የተርጻ ምራፈ ቅዱሳን አቡነ ተክለ ሃይማኖት አንድነት ገዳም ዋና አስተዳዳሪ የሆኑትን መላከ ገነት ቆሞስ አባ ኃይለ ኢየሱስን እዚህ ሲጋችን ድረስ ጋብዘናል። አብራችሁን ቆዩ። ከሪከሳቸው ጋር አንዳንድ የበዓል ጨዋታዎች ይኖሩናል። ስለ ትንሳኤ እንዲሁም ጾም ምን ያመለክታል ወይንም ደግሞ መላው የክርስትና እምነት ተከታዮች በዓሉን በምን አይነት መንገድ እያሰቡ ማለፍ አለባቸው ስለሚሉ ጉዳዮች እንወያያለን እንነጋገራለን። ወደኛ እዚህ ድንጋሮ ሚዲያ ድረስ ስለመጡ ከልብ እያመሰገንን እንኳን አደረሰዎት። እንኳን አደረሰ። በቅዳሜ ስዑር እዚህ ሚዲያ ማለት እዚህ ቦታ ላይ ተገኝተናል እና እስቲ ከዚህ ቀደም ስለነበረው ቤተክርስቲያኒቷ ደግሞ ለ40 ቀን ጾማ ጾምህን ደግሞ ለመፍታት እየጠበቀች ትገኛለች እና እስቲ ስለ ጾም እንነጋገር። በምን አይነት መንገድ አለፈ? እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይህችን ዕለትና ይህችን ሰዓት አምላካችን ባርኮ ለዚህ ዕለት ያደረሰን አምላካችን እግዚአብሔር ስሙ ለዘላለሙ የተመሰገነ ይሁን። እንግዲህ መቼም ስለ አጽዋማት ስናነሳ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዘንድ 7 አጽዋማት አሉ። ከ7ቱ አጽዋማት ውስጥ ዋናውና ትልቁ አብይ ጾም ይባላል። አብይ ማለት ራሱ ትልቅ ማለት ነው። ትልቁ ከማንኛውም ጾም ትልቁና ዋናው ጾም ይሄ ነው። በሌላም በኩል ጾመ ኢየሱስ ይባላል። ስለዚህ ይሄም የሚባለው ለምንድን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ የጾመው ጾም ስለሆነ ነው። እንግዲህ ጌታችን ከተወለደ ጀምሮ እያስተማረ ቆይቶ ከተጠመቀ በኋላ ወደ ገዳመ ቆሮንቶስ ሄዶ 40 መዓልትና 40 ሌሊት ጾሟል። ይህ ጾም እንግዲህ እንደ ጌታችንና አምላካችን ኢየሱስ ክርስቶስ ጾም ለሱ የሚገባው ሆኖ አይደለም። የጾምን ምንነት ለእኛ ሊያስተምረን ሊያስረዳን ሰው የሆነው አምላክ ስለሆነ በሰውነቱ ተራበ ተጠማል። መለኮት በባህሪው አይጠማም አይራብም። መለኮት ግን የስጋን ባህሪ ስለተዋሃደ በዚያ ተራበ ተጠማ ጾመ እንላለን። ስለዚህ ጌታችን የጾመው ጾም ስለሆነ 40 ጾም ነው። ይሄ ጌታችን የጾመው 40 ጾም ነው። እኛ ግን ወደ 56 መሆን እንሄዳለን። የኛ ከፍ የሚለው የመጀመሪያው ጾሙ መግቢያ ላይ አንድ ሳምንትና ጾመ ሕርቃል የሚባልና መጨረሻው ሰሙነ ሕማማት የሚባል 5 ቀን ሲጨመር ያን ያበዛዋል፣ ቁጥሩን ያበዛዋል፣ ከ40 በላይ ያደርገዋል። ስለዚህ እንግዲህ ጾሙ ትልቁ ጌታችን የመሰረተው ስለሆነ ይሄ ጾም ከህፃናት ጀምሮ እስከ ላይ እስከ አባቶች እስከ አረጋውያን ድረስ ሊጾሙ ይችላል። ማንኛውም ክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ የሆነ ሁሉ የሚጾመው ጾም ነው። ምናልባት ጡት የሚጠሙ ጾም የማይችሉ እነዚህ አይከለከሉም፣ ጾሙ አይባሉ። ምናልባት ከ7 ዓመት በላይ ግዳጅ የማይችሉ ከሆነ እነሱ አይገደዱም። ነገር ግን ሁሉም ሊጾሙ ይገባል። ይህን ደግሞ ጾም ማለት ራሱ አለመብላት ወይም መከልከል ማለት ነው። በዚህ ሰሞን ሰው ከሚበላው ቅባት ነክ ወይም ጥሉላት ከሚባሉ ቅባት ነክ ከሆኑ ምግቦች እንደ ቅቤ፣ እንደ ስጋ ያሉትን ትቶ ባለው በጾም ምግቦች ለምሳሌ እንጀራ በሽሮ ወይም ዳቦ በሽሮ በዘንባ አትክልትም ቢበላ አይከለከልም። በዛ ቢበላ እነኚህ ሰውነትን ከሚገነቡ ምግቦች መቆጠብ አለበት። ለምን? የጌታን መከራና ሕማማቱን ሁሉ በዛ እየጾመ እየጸለየ ያስባል። ለሱም ደግሞ ለሰውነቱም ጤንነት ለነፍሱም ድህነት ያገኝበታል። ስለዚህ ጾም እንጾማለን። ጾምም የታወጀው ለኛ ነው፣ የታወጀው ከእግዚአብሔር ነው። እኛ እንድንጾም እንደሚያስፈልገን እሱ አርአያ ሆኖልናል። እኛም ደግሞ ያንን ይዘን እንጾማለን።
ጾም እንግዲህ ትልቁ ጥንት ተጠቅሙ ከእግዚአብሔር ጋር ለመገናኘት ምናልባት ጾም ብቻውን ሳይሆን ከጾም ጋር ጸሎት አለ ምጽዋት አለ ስግደት አለ እነዚህ ሁሉ አብረው ሊገናኙ ይችላሉ እንግዲህ ከጾም በፊት ማንኛውም ሰው ጾም አለው ሲል ጾም በመሰረቱ ማንበላው ሰውነታችንን የምናስረው ከእግዚአብሔር ጋር ለመገናኘት ከጸሎት ጋር ትልቁ ግን ከጾምና ከጸሎት በፊት የሚያስፈልገው ሃይማኖት የሁሉም ነገር መጀመሪያ ነው በቃ ሃይማኖት ተሰመሰረት ይዲ ነው ለሁሉም ነገር መጀመሪያው ለጾም ቢል ለጸልይ ቢል ለመጾት ቢል ምግባር ለስራ ቢል ሃይማኖት ከሌለው አይሆንም ትልቁ መሰረቱ ሃይማኖት ለሰው ከዚያ በኋላ ጾምና ጸሎቱ ወደ እግዚአብሔር የሚደርስበት ማለት ነው ከምግባር ስራው ጋር እንግዲህ እነዚህ የጾም አይነቶችንም እንደው ነግረውናልና በቤተክርስቲያን ስርዓት እንግዲህ የጾሙ በምን አይነት መንገድ ነው የሚከወነው ሳምንታቶቹስ ቀናቶቹ አሉና እንደው እያንዳንዱ ሳምንት የየራሱ ስም አለው የየራሱ በጊዜ ቀመር ነው የሚጾመውና እነዚህ ምን ያመለክታሉ ጥሩ ነው እነኚህ የየራሳቸው መጽሐፍ ቅዱሳዊ ምስጢርም አላቸው የየራሳቸው ስያሜ አላቸው ይሄንን የሰየመ ቅዱስ ያሬድ ነው የኢትዮጵያዊ ሊቅ ማህሌትን ከእግዚአብሔር ከመንፈስ ቅዱስ ተገልጦለት ዜማውን ሁሉ መቼም ዜማ ሲባል ሶስት ናቸው እዝል አራራይ ግዕዝ እነዚህ ሶስት ናቸው ግዕዝ እዝል አራራይ እነኚህ ሶስት የዜማ አይነቶች አሉ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያናችን ይሄን ሁሉ የተገለጸለት እሱ ነው እነዚህም የጾሙን የአብይን ጾም ሳምንታት የገለጸው የጠቀሰው እሱ ነው ለምሳሌ የመጀመሪያው ጾመ ሕርቃልም ይባላል ራሱ ደግሞ ይሄ ሕርቃሎስ የሚባል ንጉስ ምን አይነት ምስጢር አድርጎ ይሄንን እንደጾመው ሰፊ ጊዜ አለው በነተረከው ታሪክ ስላለው የራሱ አለው እንደገና ደግሞ ቀጥሎ ያለው ቅድስት ነው ከቅድስት ቀጥሎ ቅድስት ለማለት አሁን የሰንበትን ቅድስና ይገልጻል በቃ ቅድስና የሰንበትን ቅድስና ይገልጻል ከዛ ቀጥሎ ምኩራብ አለ ምኩራብ ማለት ደግሞ ቤተ መቅደስ ሳይሰራ በኢየሩሳሌም ቤተ መቅደሱ ሳይሰራ ታቦተ ኪዳኑ ያለው ምኩማን ነው ድንኳን ውስጥ ነበር ነገር ግን ከድንኳን በኋላ ቤተ መቅደስ ተሰርቶ ታቦተ ኪዳኑ እዛው ስትገባ ምኩራብ ደግሞ ቤተ ጸሎት አለ ለብቻ ያንን አሁን በምኩራብ ብሎ ሰየመው እንጂ ጌታችን ቤተ መቅደስ ገብቶ ያስተማረበት ስለዚህ ምኩራብ ማለት በብሉይ ኪዳኑ የጸሎት ቤት ነው ታቦተ ኪዳኑ እዛው ውስጥ የለም ታቦተ ኪዳኑ ያለው ታቦቱ ያለው ቤተ መቅደሱ ብቻ ነው በኢየሩሳሌም በእኛ ግን በሐዲስ ኪዳን ይሄ በብሉይ ኪዳን በሐዲስ ኪዳን ግን በማንኛውም ኦርቶዶክስ ተዋህዶ ቤተክርስቲያን በገጠር ቢሆን በከተማ ቤተክርስቲያን ከተባለ ታቦት ከሌለው ቤተክርስቲያን ይባላል። ስለዚህ በዚያ መሰረትነት ታቦት ያለበት ቤተክርስቲያን ይባላል። በብሉይ ኪዳን ደግሞ ቤተ መቅደስ ተብሎ ነው የሚጠራው። ያ ያለበት ነው። ይሄ ምኩራብ ተብሎ የተጠራበት በየቦታው የሚሰራና ቤተ ጸሎት ማለት ባጭሩ ቤተ ጸሎት የሚሰለይበት ያ ቦታ ነው። ግን ስርዓተ ኃጢአት አይደረግም መስዋዕት አይሰዋበትም ታቦተ ኪዳንም የለበትም ትልቁ ግን ቤተ መቅደስ የሶሎሞን ያነጸው ማለት ነው ይሄ ምኩራብ ቤተ ጸሎት ነው ያ ነው ከዛም አልፎ እንግዲህ ከሄድ ይረዝማል እንጂ እንዳላበዛበት ከምኩራብ ቀጥሎ መጻጉዕ አለ ከዛ ደብረ ዘይት አለ መጻጉዕ ያው ህሙማን የፈወሰበት ነው ደብረ ዘይት አለ ደብረ ዘይት ነገረ መጻፍን የተናገረበት አለ ከዛ ገብርሄር ነው ቸር አገልጋይ ለአምላኩ ቸር አገልጋይ ማን ነው የሚል ምስጢር አለበት ያው ከቅዱስ ወንጌሉ አንጻር ነው ከዛ ቀጥሎ ደግሞ ኒቆዲሞስ አለ ኒቆዲሞስም ከጌታ ጋር በሌሊት መጥቶ ያናገረው ሰው ያን ትምህርቱን እንደሰማ የሚያሳውን የሚገልጽ ነው ከዛ ቀጥሎ ሆሳና ሆሳና መጨረሻ ነው ሆሳና ማለት መድኃኒት ነው ጌታችን ኢየሱስ ክርስቶስም ትህትናን ለማሳየት በአህያ ላይ ተቀምጦ ወደ ኢየሩሳሌም ይገባል ያ ነው ከዛ ቀጥሎ ያለው ያው ሰሙነ ሕማማት ደግሞ ይቀጥላሉ ከዛ በኋላ እነዚህ ነው ከዛ በኋላ ነው እንግዲህ ትንሣኤ በዓል የሚከበረው
አዎ አሁን እችን ሆሳዕናን እንዳከበርን ከሆሳዕና ከአስር ሰዓት በኋላ ወይም ከሰዓት በኋላ መስቀልም አይሳለምም፣ ቡራኬም የለም፣ እግዚአብሔር ይፍታም የለም። ይሄ ከሰኞ ጀምሮ እስከ አርብ ድረስ ሰሙነ ሕማማት ወይም ሰሙነ ሕማማት ማለት የሕማማት ሳምንት የመታመም ሳምንት ማለት ነው። በቃ እነኚህ ሳምንታት የሕማም የመታመም ሳምንት ነው። ምንድን ነው ብንል የጌታችን የኢየሱስ ክርስቶስን ነገረ ሕማሙ መከራው መከራ መቀበሉን ብዙ ሕማማት መቀበሉ መቼም ሕማም መከራ ስንል ለስጋ ነው። ሰው አምላካችን ሰው የሆነው አምላክ ስለሆነ በሰውነቱ የእኛን መከራ ተቀበለ። ያን የተቀበለውን መከራ ሁሉ እያሰብን በቤተ ክርስቲያናችን ዘወትር ከሰኞ እስከ አርብ ድረስ እስከ ዛሬ እስከ ቅዳሜ ሱር አለ ክፍቱ ሆኖ ይኖራል። ቀኑን ሙሉ ምንባባት አሉ፣ ስግደት አለ። ከጾም ጋር እስከ 9 ሰዓት እስከ 11 ሰዓት ይቆይበታል። እነኚህ የጌታን ሕማማት እያሰብን የምንቆይበት ሳምንት ማለት ነው። ስለዚህ የመጨረሻው ማለት ትንሣኤ በዓል አከብ ላይ ጾሙ መፈታቱን የሚታወጀው እንደ ቤተ ክርስቲያን ምን ፖይንት ላይ ሲደርስ ነው? የመጨረሻው ዕለት የምትባለው ያው ከክርስቶስ ከመቃብር በተነሳበት ምሳሌ ነው ይመስለኛል። በዛ ስለሆነ እስቲ እሱ ላይ እንደው ወደ ትንሣኤው። እርግጥ ነው መቼም ሁሉ ነገር የእኛ ፍጻሜያችን ትንሣኤን ለማየት ነው። እንግዲህ በዕለተ ዓርብ ጌታችን ተሰቅሏል። በዕለተ ዓርብ ጌታችን ተሰቀለ። በመስቀል ላይ ሆኖ ሰባት አጽርሃ መስቀሎች መስቀል አለ። አጽርሃተ መስቀል ወይም ሰባት የጌታ ጩኸቶች ነው የሚሉ ወይም ድምፆች እሱ የተናገራቸው በመጨረሻ ተፈጸመ አለ። እነኚህ ሰባቱ የምንላቸው በተሰቀለ ጊዜ የተናገራቸው ናቸው። ስለዚህ በመጨረሻ ግን ተፈጸመ አደራል። በቃ የዓለም ድህነት ተፈጸመ፣ የኔም መከራ ተፈጸመ አለ። በዚህ ጨረሰ። በቃ በዚያን ሰዓት ቅድስት ነፍሱን ከቅዱስ ሥጋው በፈቃዱ ለየ። አምላክ ስለሆነ ለየ። ያቺ ቅድስት ነፍሱ ወደ ሲኦል ያሉ ነፍሳትን ከአዳም ጀምሮ ገነት ተዘግታለች በአዳም ኃጢአት ምክንያት ወደ ሲኦል ወርዳ ነፃነት ሰበከችላቸው። ሰላም ለኩልክሙ አሁን ካህን የሚለው ሁሌ የጌታ ስብከት የጌታ ቃል ሄዶ ሰላም ለእናንተ ይሁን ብሎ አምላካችን ራሱ በነፍሱ በአካለ ነፍሱ ወርዶ ሲኦል ያሉትን ሁሉ ሰላም ሰጥቶ ሲኦልን አብርቶ ጨለማን አርቆ ሁሉንም ወደ ገነት ከአዳም ጀምሮ አዳም እየመራ አባታችን አለ ይሄ ወንጀል እየመሩ እነዚህ ሁሉ ወደ ገነት የገቡበት ነው። ይሄ እንግዲህ የዓለም ድህነት ትልቁ መጨረሻው ዓርብ ነው። በቃ ዓርብ ነው ድህነት ዓለም የተጠናቀቀው። ከዚያ በኋላ የሚቀጥለው ዛሬ ቅዳሜ ስዑር ነው። ቅዳሜ ስዑር የምንላት ይቺ የተሻረች ቅዳሜ ማለት ነው። በመሰረቱ ሳረ ሻረ ይላል በግዕዙ። ስዑር ማለት የተሻረች ቅዳሜ ማለት ነው። እንግዲህ ጌታ ዓርብ ዕለት በዘጠኝ ሰዓት ነፍሱን ከስጋው ለይቶ በ10 ሰዓት ጀምሮ እስከ 11 ባለው ውስጥ ዮሴፍና ኒቆዲሞስ አረጋውያን መጥተው ጌታችንን ጲላጦስን ለምነው ቀብረውታል። ስለዚህ ይሄ ደግሞ ከተቀበረ በኋላ ዛሬ ሁለተኛ ቀኑ ነው ቅዳሜ። ቅዳሜ ደግሞ ስዑር የምንላት የቅዳሜ መሻር ማለት ነው። ቅዳሜ የተሻረችው በምንድን ነው ቢባል በመጾም በመጾም የተሻረችው። ለምንድን ነው የጾም ነው ዛሬ ቅዳሜ ብንል፣ ቅዳሜ አይጾምም። ቅዳሜና እሁድ በመሰረቱ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት ጾሙ ከሰኞ እስከ ዓርብ ነው። በጾሟት ውስጥ የሚጾመው ምግቦች አሁን የጥሉላት የቅባት ምግቦች መመገብ ሳይሆን ሙሉ ምግብ ምንም አለመብላት፣ ውሃም አለመጠጣት፣ ምንም እህል አለመቅመስ ማለት ነው። በቃ ምንም ነገር አለመቅመስ ማለት ነው። ስለዚህ ዛሬ እንደ ስርዓታችን ቅዳሜና እሁድ አይጾሙ፣ ጠዋት ነው የሚበላው። ቅዳሜም ጠዋት ነው። ማነው ቅዳሴም ቅዳሜና እሁድ ጠዋት ነው። ሰዓት ቅዳሴ አይቀደስም። ከሰኞ እስከ ዓርብ ነው ሰዓት ቅዳሴ። የማትጾመዋ ቅዳሜ ዛሬ ተጾመች። ስለዚህ የማትጾሟን ጾምንባት ሻርናት ማለት በጾም ሻርናት ማለት ነው። አዎ ያን ደግሞ የጌታን ትንሣኤ ለማሰብ ያን። እሺ ይሄኛው እንግዲህ ምሳሌው ነው። ክርስቶስ ከዚህ ቀደም ጾሟል። ከዛ በኋላ ደግሞ ተሰቅሎ ይችን ዓለም እንግዲህ ኃጢአትን አሸንፎ ወደ ጌታ ወደ አባቱ የሄደበትን ምሳሌ
ይህንን ለማስቀጠል ነው። ምናልባት እንደ ቤተ ክርስቲያን ትንሣኤ በዓል አከባበር መቼ ነው የተጀመረው? ግን ከሁለት ሺህ ዓመት በኋላ ነው። በኋላ እንግዲህ መቼ እንደተጀመረ እና መቼ አከባበሩ በዚህ ልክ እንደ ቤተ ክርስቲያን ደግሞ ተቀብላ ይህንን ያወጀችበትን ምናልባት የተጨበጠ ነገር ካለው እንዴ? አለው በደንብ ይሄማ በደንብ አለው። እርግጥ ጌታ ከተነሳ በኋላ ነው ትንሣኤ በዓል ማክበር የተጀመረው። ጌታ የተነሳው ያው 2016 ዓመተ ምህረት በደንብ እንቆጥራለን እንደኛ አቆጣጠር። እኛንም የሚመስሉ አቆጣጠር ያላቸው አብያተ ክርስቲያናት አሉ። ለምሳሌ እንደ ግብጽ ያሉ፣ እንደ ሶሪያ ያሉ በእኛ ቀመር ነው እነሱ የሚከምሩት። ከእኛ ጋር በዓል ነው ያከብራሉ። ስቅለትንም ተመሳሳይ ከኛ ጋር ተመሳሳይ እና ትንሣኤ ያው ጌታ ከተነሳባት ጊዜ ጀምሮ ለምሳሌ ዓመተ ምሕረትን ከተወለደበት ብለን ነው ከተወለደበት አንድ ብለን እንቆጥራለን። ጌታ ግን የሞተው በ33 ዓመት ከሶስት ወር በዚህ ዓለም ላይ ነው። ከ2016 ላይ 33 ወር ስንቀንስ የምትቀሯን የጌታ ትንሣኤ የተነሳባትን የሞተባትንና የተነሳባትን እናገኛለን። ከዛ ከተነሳባት ዕለት ጀምሮ በየዓመቱ የጌታ ትንሣኤ ይከበራል። በቃ አሁን ጌታ እንደ ዛሬ መጋቢት 29 ነው ጥንተ ትንሣኤው። ጥንተ ስቅለቱ መጋቢት 27፣ ጥንተ ትንሣኤ መጀመሪያ ትንሣኤው መጋቢት 29 ነው። መጋቢት 29 ተነሳ። አቆጣጠሩ ነው አሁን ወደፊት ወደኋላ የምናደርገው እና ያን የተነሳ በየዓመቱ ከተነሳ በኋላ በዓመቱ ያ በዓል ተከበረ በእስራኤላውያን ክርስቲያን። ምናልባት ያኔ ታውጆ ነው ቤተ ክርስቲያን ወይንም ደግሞ ወይስ እንደ መጸኛ እንግዲህ እንደ ክርስቲያን መጽሐፍ ቅዱስ እንቀበላለን እና ምናልባት በመጽሐፍ ቅዱስ ማስረጃዎች ይኖራሉ በዓሉን እንድናከብር ማለት እንድናስታውስ ከጾምም ጾም እንግዲህ እንደ ጾም ይፋ መጽሐፍ ቅዱሳዊ ነው። ጾም መጾም እንዳለ ምን ይነገራል እና በዓሉንስ ማሰባችን እንግዲህ ጌታ ከተነሳ በኋላ የትንሣኤውን ነገር እንዴት ተጀመረና ማን አሰራጨው እንዴት ደረሰ ለሚለው ጌታ ከተነሳ በኋላ 40 ቀንና 40 ሌሊት ከሐዋርያት ጋር ቆይቶ 40 ቀን ከቆየ በኋላ ከ40ኛው ቀኑ በተነሳ በ40 ቀኑ አርጓል። እንግዲህ ቅድመ ዓለም መንበረ ጸባኦት መንበሩ እዛ ነውና ወደ ቀደመ ክብሩ ተመለሰ። ክብሩ ዝቅ አለ ማለት አይደል፣ ግን በራሱ ፈቃድ ግን ራሱን ዝቅ አድርጎ ታይቷል። ክብሩ የራሱ ነው፣ የባህሪው ነው። ግን ከተነሳ በኋላ በ40ኛ ቀን አድርጓል። እስከ 40ኛ ቀን ደግሞ ሐዋርያትን እያስተማረ እየመከረ እንዴት እንደሚሄዱ ነግሯቸው ባረገ በ10ኛ ቀን በተነሳ በ50ኛው ቀን መንፈስ ቅዱስ ላከላቸው። በመንፈስ ቅዱስ ተሞልተው እርሱም በፊት አስተምሯቸዋል። እነሱ በፊት ነግሯቸው ወደ ዓለም ሁሉ ሂዱ አስተምሩ ብሏቸዋል። የሚያስተምሩት ደግሞ ከልደቱ ጀምሮ እስከ ስቅለቱን፣ ትንሣኤውን፣ ዳግም ምጻቱን ሁሉ አስተምረዋል። ሐዋርያቱን አስተምረዋል። ስለዚህ በመንፈስ ቅዱስም ረድቷቸው በዓለም ተሰራይተው 12ቱ ሐዋርያት በየዓለም ዕጣ ተጣጥለው ነው ዓለሙን ሁሉ ያደረሱ። ለምሳሌ ወደኛ ወደ አፍሪካ እንኳን የመጣው ከ72ቱ አርሌት ሆኖ ማቴዎስም መጣ የሚሉ አሉ አባቶቻችን። ነገር ግን ማርቆስ መጥቶ በግብፅ ሆኖ ለአፍሪካ ብርሃን የሆነ እሱ ከ72ቱ አርድእት ነው። ይሁንም 12ቱ ሐዋርያት ይህንን አድርሰዋል። ከዚያን ጊዜ ጀምሮ የጌታችን ትንሣኤው ብቻ አይደለም፣ ከልደቱ ጀምሮ ያለው ትምህርቱ፣ ፈውሱ፣ ስራው ሁሉ፣ አምላክነቱ ሁሉ በሐዋርያት ተነግሯል። ስለዚህ ያ ታወጀ። ሐዋርያትም ያንን በዓል እያስቡ በወቅታቸው ሄደዋል። ሐዋርያት ደግሞ ሲያልፉ መቼም ሰው ነውና ቢደክሙም ቢያስተምሩም ሞት አለና እነሱም ሲሞቱ ሲያልፉ ሲያርፉ ከነሱ ያስተማሯቸው ደግሞ አባቶቻችን ሐዋርያት ደግሞ ሌሎች የእነሱ ተከታዮች ደግሞ ይህን እያከበሩ እያስተምሩ ቆይተዋል። ስለዚህ ያም ሆነ ይህ ከተነሳ በኋላ ያ እየታሰበ ኖሯል። ሐዋርያት ናቸው ይህንንም የጀመሩት በስርዓታቸው። የጌታ ትንሣኤ መጽሐፍ ቅዱሳዊ ነው። ይሄ ትልቁ ነገር መጽሐፍ ቅዱሳዊ ነው። ይህንን ሐዋርያ ሰብከዋል። ያልኩህም በመጨረሻ አሁን አራቱ ወንጌላውያን ከማንም በላይ ጽፎታል አጉልተው።
ለምሳሌ ማቴዎስ ወንጌል ከምዕራፍ 28 ጀምሮ ምዕራፍ 28 ሙሉ ስለዛን ማርቆስም ምዕራፍ 16 ያንኑ ነው። ሉቃስም ምዕራፍ 24 ከቁጥር 1 ጀምሮ ትንሳኤውን ይገልጻል። ዮሐንስም ምዕራፍ 20 ከቁጥር 1 ጀምሮ ይሄን የትንሳኤው ምስጢር ነው በደም የሚገልጽ። ከዛ በኋላ ሌሎችም ሐዋርያት ደግሞ የሐዋርያት ተከታዮች ለምሳሌ ከሰባቱ ሁለቱ አርድእት የምንላቸው እነ ቅዱስ ጳውሎስም እነ ጢሞቴዎስም ሌሎችም አባቶቻችን መስክረዋል። ቅዱስ ጳውሎስ በተለይ በሰፊው አስተምሯል። በመጽሐፍ ቅዱስም በነቢያት ትንቢት ቀድሞ ተነግሯል። እንደውም በአዲስ ኪዳን ቅድም የጠቀስኩልህ አሉ በሐዋርያትም ተጠቅሷል። በብሉይ ኪዳን እንኳን ወተንሥአ እግዚአብሔር ከመ ዘንቃም ነው የሚላል። በነቢያት ትንቢት ገና ጌታ ሳይወለድ በነቢያት ተነስቷል። እግዚአብሔር የደከመ ሰው ወይም የጠጣ ሰው ሰክሮ ሲነቃ ድካሙ ስካሩ ሁሉ ለቆት ነቃ ብሎ ብሩክ ሆኖ እንደሚነሳ ያንኑ ተክቶ ተነሳ። የተኛ ሰው ነቅቶ እንደሚነሳ ጌታም ተክቶ ተነሳ። ይሄ ነው ሞት ይዘው አልቻለምና ብሎ በነቢያት እንኳን ተነግሯል። የእኛንም ትንሣኤ እናስባለን። የጌታን ትንሣኤ ስናከብር የእኛንም ትንሣኤ ወደፊት ትንሣኤያችንን በውስጣችን እናስባለን። ምክንያቱም የሞተው አምላክ መቃብር ሊይዘው ሞት ሊይዘው ስላልቻለ መቃብር ክፈቱልኝ መግነዝ ክፈቱልኝ ሳይል ተነስቷልና በአምላክነቱ ሞተ በስጋ ወሐይበ በመለኮት ይላል፣ በመንፈስ ይላል ቅዱስ ጳውሎስም። በስጋው ሞተ በአምላክነቱ ግን ተነሳ ነው። ስለዚህ እሱ ተነሳ። ያ የሱ መነሳት ደግሞ የዘላለም ሞታችንን ሽሮ ትንሣኤን ልንገልጽ። ስለዚህ ሞት ይዘው ዘንድ አልቻለም ነው። እኛም ያመነብኝ ሁሉ የህይወትን ትንሣኤ ያገኛል፣ በህይወት ይኖራል። እኔ ትንሣኤና ህይወት እኔ ነኝ አለ። ትንሣኤና ህይወት እኔ ነኝ፣ የሚያምንብኝ ቢኖር ለዘላለም አይሞትም ከኔ ጋር ይኖራል። ምን ማለት ነው? ከሞተ በኋላ ይነሳል። ተነስቶ ከኔ ጋር በህይወት ለዘላለም ይኖራል። ስለዚህ ዛሬ መንግስተ ሰማያትን ተስፋ የምናደርገው ከዚህ አንጻር ነው። በጣም ጥሩ። እንግዲህ ምናልባት ከዚህ ጋር ተያይዞ ሚስጥራቶች ይኖራሉ። ትንሣኤ ጋር ተያይዞ ማህበረሰቡ ደግሞ ምዕመናኑ የክርስትና እምነት ተከታዩ በተለይ በኦርቶዶክስ ቤተክርስቲያን ያለው እንዲሁም በሌላኛው ቤተክርስቲያን ያለው የክርስትና እምነት ወይም ይህን ትንሣኤ በዓል የሚያከብሩ በዓሉም በምን አይነት መንገድ ከዚህ ቀደም ሲከበር ነበረ? አሁንስ ደግሞ በምን አይነት መንገድ ነው መቀጠል ያለበት? እንዲሁም በተለምዶ የመጣ ነገር ሳለ ወይም ትክክል የሆነው ስህተት የሆኑ ነገሮች አሉ ወይም ምንድን ነው በዓሉ የሚያስተምረን እና በተለምዶ የሚደረጉ ነገሮችን እንደው ቢገልጹልን። ትንሣኤን ስናከብር እኛ መቼም መዝሙራት አሉ፣ ጸሎት አለ። በሌሊት ነው ትንሣኤውም፣ ፍስኩም ሌሊት ነው፣ ቅዳሴውም ሌሊት ነው። ሆኖም ከዚህ ጋር ትንሣኤን ስናከብር መቼም አንዳንዴ የእኛን ትንሣኤ ብቻ ሳይሆን ንቅሐ ልቡና፣ ትንሣኤ ልቡና ያስፈልገናል። ሰው በአካሉ እንዲሁ የሚመላለስ ሰው ልቡ ወደ ውስጡ ካልሄደ እምነቱ ከልቡ ካልሆነ ሊስት ይችላል። በአፍ ያለ ሊረሳም ሊዘነጋም ይችላል። በልብ የጸና ግን ልባ ነው። ስለዚህ እኛ ትንሣኤን የሱን አክብረን የእኛንም መነሳት እንደምናውቅ ሁሉ እንደምናምን ሁሉ እኛም ደግሞ ለመልካም ስራ ለበጎ ስራ ወገኖቻችንን ለመርዳት የተራቡትን ለማብላት ለዚህ ንቅሐ ልቡና ትንሣኤ ልቡና የልባችን ትንሣኤ መነሳሳት ያስፈልገናል። ይሄ የፍቅር የአንድነት ቦችም መስቀል ስንል አሁን የፍቅር ውጤት በቃ የፍቅር ውጤት እኛን በመውደዱ ተሰቀለ።
ከተሰቀለ እኔም ለወንድሜ እኔም ላንተ እኔም ለሱ ፍቅር ልናሳይ ይገባል። እስከሞት ድረስ ወንድሜ ልወደው ይገባል። እሱ በሳችን ልንጓደድ ይገባል። አንድነት ፍቅርን ልንይዝ ይገባል። ምክንያቱም እግዚአብሔር አንድ አምላክ ነው። አንድነትን ፍቅርን የዋህትን ይወዳልና ስለዚህ የሚወደውን ሁሉ መንገር አለብን። እኛ ፈስከን የተጣራ ጥሩ የሆነ አርደን ያወራርደን አብስለን ስንመከብ ሌሎች ደግሞ ይህን አቅም የሌላቸው የተራቡትን ወገኖቻችንን እንዲህ ለእኔ ይህን አዘጋጀው የሰጠኝ እግዚአብሔር ክብር ምስጋና ይግባው ብለን አመስግነን ስንበላ ለእኔ ከእኔም እኮ ያነሱ አሉ እነሱን ላስ ብሎ ከዛ ክፍሉ መመገባል። ትንሣኤ ይሄ ትንሣኤ ቁጭ ብሎ በመብላት ብቻ አይደለም፣ ነዳያንን በማሰብ የሌላቸውን በእስር ቤት አሁን ይጎሰቁሉ አሉ። በዓሉን አያከብሩም አያዩም። ለእነሱ እነሱን ማየት መጎብኘት ይገባናል ማለት ነው። ምናልባት በጾም ዕለት የማይፈተሉ ምግቦች እንደነበሩ ቀድሞም አስታውሰናል። ከዚህ ባለፈ ደግሞ ጾም ትልቁ ነገር ጸሎት ነው። ጸሎት ራስን ክርስቶስ ራሱን ባደረገው ማለት ክርስቶስ በጾሙ ልክ መጾም ስለማንችል እኛ ያደረግናቸው ነገሮች አሉ አለ በቤተ እምነት መሰረት እንድንጾም የተፈቀደልን ወይም ደግሞ የተነገረ ነገር አለና እነዚህ ምግቦችን መጾሙ ምን ፋይዳ አለው? እንደ ከምግቦቹን ባለፈ ጸሎቱ እንደነበረ ሆኖ ምግቦቹ ላይ ያለው አስተምህሮት ምን ይመስላል? እንግዲህ በምግቦቹ ዘንድ ያለው አስተምህሮቱ መቼም ቅድም በጾሙ ወቅት ትንሽ ገለጽ አድርጌያለሁኝ። ራስን በማስራብና በማስጠማት እግዚአብሔርን እናስባለን። በእውነት ካል ሰው በእንጀራ ብቻ አይኖርም ማለት አሁን ሰይጣን ይህንን ድንጋይ ዳቦ አድርግ እንጀራ አድርግና አንተም ትርባሃል እኔም ተርባለሁ እንብላለሁ። ሰይጣን መጥቶ ጌታን ፈተነው። ሲፈትነው ሰው በእንጀራ ብቻ አይኖርም ማለት በእውነቱ ከሆነ እኛ ህይወታችን እንጀራ አይደለም። ምግብ ለቁመተ ስጋ ነው። በእውነት ስጋን ለማቆም የተቀወም ነፍስ ዘንበለ ስጋ፣ ነፍስ ያለ ስጋ አትቆምም እንዳለው ስጋ ደግሞ ያለ ምግብ አይቆምም። ይራባል፣ ይወድቃል፣ ይዝላል። ለመጸለይ የማይችልም፣ ለመንቀሳቀስ የማይችልም። ያን ተንቀሳቅሶ በዚህ ዓለም እስካለ ድረስ በህይወተ ስጋ እስካለ ምግብ ያስፈልገዋል። ግን እግዚአብሔርን ለማሰብ ልክ እንደ ነቢያት እንደ ሐዋርያት እንደ ጌታችንም ሊጾም ይገባል። ተከልክሎ ብዙ ጊዜ በእኛ በኦርቶዶክስ ተዋሕዶ ቤተክርስቲያን እየበሉ ጸሎት የለም። እርግጥ ከምግብ በኋላ ጸሎት የለም ማለት አይደለም፣ እየጸለየ ጸሎት አለ። እኛ ይሄንን አልጣል እንጂ እንደው ከኛ የተለዩ አባቶቻችን አሁን በገዳማት የሚኖሩ አብይ ጾሙ ሙሉውን የሚጾሙ ካልክ እንደውም ካነሳን በህይወት ዘመናቸው እንዲህ እህል ውሃ ያልቀመሱ አሉ። ለምሳሌ እንደ አቡነ ገብረ መንፈስ እንደ ጻድቁ አባታችን ዝቋላ ገዳም ምድረ ክብድ ገዳም ራሳቸው ቅዱስ አባታችን የመሰረቱት ገዳም ነው። በዘመናቸው ሁሉ እህል ውሃ ከእናታቸው ማህፀን ጀምሮ ማነው ከተወለዱ ጀምሮ ተቀኝ። እንግዲህ አሁን እኒህ አባት 560 ዘመን ቆይቷል ልባል እንዴት ቆዩ ያሰኛል። አንዳንድ ይሄ እግዚአብሔር ሲያጸና ሰው ወደ እግዚአብሔር ህይወቱን ሲሰጥ ከሆነ እግዚአብሔር ራሱ ይጨምር ራይት ያም ሊያስኬድህ ይችላል። እንዴ በዛም ብቻ ማንቆጨው በብሉይ ኪዳን እኮ እስከ 900 ዓመት ይኖራል እንማትሰላ አዳም ራሱ 920 ዓመት ነው ይኖሩ። የኛ መቶም ብርቅ ነች ብርቅ ነች። ለምን ቢባል ኃጢአቱ እየበዛ ሲመጣ እድሜያችን እየቀነሰ ከእግዚአብሔርም የመቅረባችን ሁኔታ መራቁ በዛ። ያ ሁኔታ ነው እንጂ እግዚአብሔር ሞታችንን አፋጥኖብን አይደለም። በመሰረቱ ያ ነው። ስለዚህ በሁሉም እምነቶች ይህን ተስፋ ያደርጋሉ። በግጥኝነት ያው የአጽማማቱ ሁኔታ ይለያይ እንጂ ሁሉም በሁሉም እምነቶች ትንሣኤን ተስፋ ያደርጋል። ያ ነው። ስለዚህ እንግዲህ ምግብን መከልከል ትልቁ ነገር ከእግዚአብሔር ጋር ለመገናኘት ነው። ታዲያ ሌሎችም ያልኩ አሁን በጥቂቱ እየቀመሱ ይጾማሉ። እኛም ታዲያ ያለንን እየከፈልን እየመጸወትንም ደግሞም እየቀመስን ያገኘ የምናገኛትን ያችን ግን እስከ 6 ሰዓት እኛ ጋር 6 ሰዓት ቅዳሴ መግቢያ ነው።
ዘጠኝ ሰዓት ቅዳሴ መውጣት። ስለዚህ ከስድስት የሚችል አሁን ያስቀድሳል፣ የማይችል ስራ ላይ ያለ ቢሮ ውስጥ የሚሰራ ንግድ ላይ ያለ አይገደድም። ጾም ደግሞ በፈቃድ ነው። ግን በኦርቶዶክሳዊ ተዋህዶ ቤተክርስቲያን ላለ ግን ህግ ነው። ሁሉም ማንኛውም ቅድም እንዳልኩ ሊጾመው ይገባል። እስከ ስድስት ከማንኛውም ከእህልም ውሃ ከእንጀራውም በቃ ከጾም ምግቦች ሊከለከል ይገባል። ለምን? አምላኬን ሰውነቱን አስርቦ አምላኩን ያስባል። የጌታን ጾም የኢየሱስ ጾም አላልኩም? በዮሐንስ በማቴዎስ ወንጌል ምዕራፍ 4 ላይ የሱን ጾም ያስባል። በዚህ ሁሉም ይጾማል። ከዛ እስከ 9 ሰዓት ቅዳሴ ይቀደሳል። እስከ 9 ይጾማል። ከዛ በኋላ እህል ውሃ መቅመስ ይቻላል። ያ የፈቃዳችን ነው፣ ህግም ስለሆነ ያንን የምናደርገው ይፈጽም። በጣም እናመሰግናለን። እንደው እዚህ ወደ ዳውሮ ዞን ከመጡ እንግዲህ በአንድ ሁለት ወር ጊዜ ነው የጎበኙትና እንደው እዚህ አካባቢ ከመጡ በኋላ እንግዲህ አካባቢውን ዞሮ ዞሮ ብሎ ቃኝቶ እንደሆነ አላወቅኩም። እንግዲህ ምን ይመስላል አቀባበሉስ እንዴት ነበር? እንግዲህ ዳውሮ ዞን አካባቢ በእውነት ህዝባችን አካባቢውም ለም አገር ነው። ህዝቡም ስታየው አንደበቱም ፍቅሩም ለም ነው። እኔ ከህዝቡ ያየሁት በጣም ፍቅርና ትህትና። እኔ አስተማሪ እባላለሁ እንጂ ተምሬያለሁ በእውነት። እና በገጠሩም ሆነ በከተማው ያለው ህዝብ የዋህና ትሁት እንግዳ አክባሪ ህዝብ ነው። ይሄ ነው። ስለዚህ ከዚህ ከመጣሁ ጀምሮ ያየሁት በእውነት በጣም የፍቅር የትህትና ሰውን የመቀበል እንግዳ የመውደድ ባህል ነው ያለው በህዝቡ ዘንድ ያለው። እና በዚህ ደግሞ በእውነት ራሴ ደስተኛ የተሰኘው ህዝብ ነው። እና እስካሁን በእውነት ከዚህ ያለውኝ እንግዲህ በዚህ በጣም ተደስቻለሁ። እግዚአብሔር ይመስገን። ደስ የሚል አካባቢ፣ ደስ የሚል ዞን ነው። በሆነ ጥሩ የፍቅር ዞን ነው። እንግዲህ የበለጠ እየቆዩ ሲመጡ የበለጠ አንጠራጠርም። እንደ በመጨረሻ በአሉ በሚመለከት ማስተላለፍ እንግዲህ በዓሉን በሚመለከት መቼም ለሁሉም ለመላው ኢትዮጵያ ምዕመናን ክርስቲያኖች ሁሉ እንዲሁም በዓለም ዙሪያ ላሉት ሁሉ ይህንን በዓል ለሚያከብሩ እንኳን ለብርሃነ ትንሣኤው አደረሳችሁ እላለሁ። እንግዲህ ትንሣኤን የሰላም የፍቅር የአንድነት ያደርግላችሁ። ከዚሁ ጋር ደግሞ ምዕመናን ሁላችሁም ባላችሁ ስትፈስኩ የሌላቸውን ነዳያኑን ምግብ የሌላቸውን እያያችሁ እነሱንም ከሚበላውም ከሚጠጣውም እየመጸወታችሁ እየሰጣችሁ ከእነሱም ጋር እየተካፈላችሁ አብራችሁ ተመገቡ። ፋሲካ ደስታን ማለት ነው እና ደስታችሁን ካዘኑትም ጋር እንዲረጋጉ እንዲጽናኑ ከተቻለ ከልብሳችን ከሶስቱ ከሁለቱ አንዱን እየሰጠን እያለበስን ምግብ ለሌላቸው እየመገብን ደስታውን ከእነሱ ጋር ብንካፈል ጥሩ ነው ያለው። እግዚአብሔር ሁላችንም ለዚህ ያበቃን እግዚአብሔር ነው። ክብር ምስጋና ለእግዚአብሔር ይሁን እላለሁ። እዚህ ድረስ መጥተው ሀሳቡትን የእንኳን አደረሳችሁ መልእክትንም ስላስተላለፉ ከልብ እናመሰግናለን። እንግዲህ ውድ ተመልካቾቻችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዳውሮ ኮንታ ሀገረ ስብከት የሂሳብና በጀት መምሪያ ኃላፊና የተርጫ ምዕራፈ ቅዱስ አቡነ ተክለ ሃይማኖት አንድነት ገዳም ዋና አስተዳዳሪ የሆኑትን መላከ ገነት ቆሞስ አባ ኃይለ ኢየሱስን ከልብ እናመሰግናለን። የፋሲካ በዓልን ስናከብር አባታችን በተናገሩት መንገድ ሁላችንም እርስ በርስ እየተጋገዝን አንዳችን ለአንዳችን ያለንን መልካም ነገር በይበልጥ ከዚህ ቀደም የነበረውን ነገር በይበልጥ ደግሞ መተጋገዛችን በስቶ እንድናከብር ጥሪ ለማድረግ እንወዳለን፣ ወይም ሀሳብ ለመስጠት እንወዳለን። ከልብ እናመሰግናለን። ስለተከታተላችሁ አብራችሁን ስለሆናችሁ ከልብ እናመሰግናለን። ሼር ሳብስክራይብ ማድረጋችሁ እንዳትረሱ። መልካም በዓል።